ድንገት ሊገሉን የሚችሉ 9 ጸጥተኛ ነፍሰ ገዳይ በሽታዎች። የምንወዳችሁ እናንተ ያገራችን ልጆች እንደምን አላችሁ? ጤናችሁ ከምን ነው? ሰላማችሁ በምን ነው? ውስጣችሁ ምን ሲል ሰንብቷል? አካላችሁ ምን ሲል አድሯል? ወገባችሁን ያዝ፣ ጎናችሁን ወጋ፣ እግራችሁን ቀሰፍ፣ አፍንጫችሁን አፈን ያደርጋችሁ ይሆን? ግድ የለም የእናቴ ልጆች፣ ይሄ ጎመን በጤና በሚል መፈክር ለእናንተ የጤና ስጋት የባለሙያ ምክር ጠይቀን ጥናት አገላብጠን ስትታመሙ ልናስታምማችሁ ባንችል እንዳትታመሙብን ቅድመ ጥንቃቄ የምንሰጥበት ፈታ ጤና የተሰኘ አዲስ የመሰናዶ ይዘታችን ነው። በመጀመሪያው ፈታ ጤናችን የኩላሊት በሽተኛ ሊያደርጉን ስለሚችሉ 10 ክፉ ልማዶች ተማክረን እነዚህ ባሉበት ብትደርሱ እንቀየማችኋለን ብለን ነበር የተለያየ ነው። ምክራችንን እንዳዳመጣችሁ እናምናለንና ለእናንተ ጤና እኛ መሰገንን። ዛሬ ስጃችሁ ምን ይዟል ብትሉን 9 ጸጥተኛ ነፍሰ ገዳይ በሽታዎችን ነግረናችሁ ከነሱ እንዴት እንደምትጠነቀቁ ሐኪምና ጥናት የነገረንን እንነግራችኋለን። ማታ አብረን ነበርኩ ሲስቅ ነበር። ምን ሆኖ ሞተ ይባላል? ህመም የሚባል ነገር እኮ አውቃትም እንዴት ሞተች? እንደዚህ ሲባል መቼም ሰምታችሁ ይሆናል። ወይም ደግሞ እናንተ በጎ ሲጫወት ሲስቅ የነበረው ወዳጃችሁ ድንገት ሲያልፍ ደንግጣችሁ ይሄንን ብላችሁ ይሆናል። ዛሬ ምን ነግራችሁ የህመም አይነቶች ለዚህ ጥያቄያችሁ መልስ ይሰጣሉ። እንደ ጸጥተኛ ገዳይ የሚፈረጁ ብዙ የህመም አይነቶች አሉ። እነዚህ በሽታዎች ምልክቶቻቸው የተደበቁ ሲሆኑ በጊዜ ሳይያዙ ለረጅም ጊዜ ሰውነታችንን እያጠቁ ይቆያሉ። ህመሙ ሳይታወቅ ረጅም ጊዜ ሰውነታችን ከተጠቃ ሞት ሊያስከትል ለሚችል ከፍተኛ የጤና ችግር እንዳረጋለን። ከበሽታው ጋር እየኖሩ እንደሆነ ሳያውቁ በከባድ በሽታ የሚጠቁ ብዙ ሰዎች አሉ። ስለዚህም እነዚህን በሽታዎች አውቆ ለመጠንቀቅ እውቅና መፍጠር አስፈላጊ ነው። ትንሽ ነው ብለን የምንተወው ምልክት የከፍተኛ በሽታ ምልክት ሆኖ ልናገኘው ስለምንችል አቅም በፈቀደ ልክ አዘውትሮ የጤና ምርመራ ማካሄድ ተገቢ መሆኑን እያስታወስን ወደ በሽታዎቹ እናምራ። አንደኛ፣ ከፍተኛ የደም ግፊት። የደም ግፊት ልኬቱ ከ140 በ90 የሚበልጥ ሰው የከፍተኛ ደም ግፊት በሽታ ተጠቂ ነው። የከፍተኛ ደም ግፊት በጭንቀት፣ ማጨስ፣ በምግብ ውስጥ የሚደረግ ከፍተኛ የጨው መጠን ሊከሰት ሲችል፣ ፍርሃትና ስካር የደም ግፊት በሽታን ያባብሳሉ። እንደ ከፍተኛ የሰውነት ክብደት፣ በሽታው በቤተሰብ ውስጥ መገኘት፣ ወሊድ መቆጣጠሪያ መውሰድ፣ የህመም መድኃኒቶች አብዝቶ መውሰድ እንዲሁም የኩላሊት በሽታ ለከፍተኛ ደም ግፊት ይበልጥ ተጋላጭ ያደርጉናል። ብዙ ጊዜ ከፍተኛ ደም ግፊት የተለየ ምልክት አይኖረውም። አንዳንድ ጊዜ ራስ ምታት፣ ትንፋሽ ማጠርና የአፍንጫ መንሰር ያጋጥሙናል። ነገር ግን እነዚህ ምልክቶች የሚከሰቱት የደም ግፊት መጠን በጣም ከፍተኛ ደረጃ ሲደርስ ነው። ከፍተኛ ደም ግፊትን ችላ ማለት የልብ በሽታ ወይም ስትሮክ እንዲፈጠር ያደርጋል። ከፍተኛ ደም ግፊት እንዳለብን ልናውቅ የምንችለው አዘውትረን የደም ግፊት መጠናችንን በመለካት ነው። የደም ግፊት መጠናችን ከፍ ካለ ለመቆጣጠር ተገቢውን እርምጃ መውሰድ ይኖርብናል። ልኬቶ ከ140 በ90 ከዘለለ ዶክተር ያማክሩ። የሚታዘዝልዎትን መድኃኒትም በአግባቡ ይውሰዱ። ሁለተኛ፣ ስኳር በሽታ። ስኳር በሽታን ለመቆጣጠር አዘውትረን የደም ስኳር መጠናችንን መለካት ይኖርብናል። ሁለት አይነት ስኳር በሽታዎች አሉ። ታይፕ 1 ስኳር በሚባለው ሰውነት ምንም ኢንሱሊን አያመርትም። ታይፕ 2 ስኳር በሚባለው ሰውነት በቂ ኢንሱሊን ማምረት የማይችልበት ወይም የተመረተውን ኢንሱሊን በአግባቡ መጠቀም የማይችልበት ነው። እንደ ኢንተርናሽናል ዳያቤቲስ ፌዴሬሽን በዓለም ዙሪያ ወደ 387 ሚሊዮን የሚሆኑ ሰዎች የስኳር በሽታ አለባቸው። በበሽታው ተጠቂ ከሆኑ ሰዎች ከሁለቱ አንዱ በሽታው እንዳለባቸው አያውቁም። በዚህ ምክንያት የስኳር በሽታ ጸጥተኛ ገዳይ ተብሎ ይፈረጃል። ከፍተኛ ጥማት፣ የረሃብ ስሜት፣ ያለ ምክንያት ኪሎ መቀነስ፣ አዘውትሮ ለሽንት መመላለስ፣ የድካም ስሜት፣ የቁስል ቶሎ አለመዳንና ብዥ ያለ እይታ የስኳር በሽታ ምልክቶች ናቸው። የስኳር በሽታ መንስኤ በቅጡ አይታወቅም። ነገር ግን ዘር፣ ከፍተኛ የሰውነት ክብደት፣ የአመጋገብ ችግርና የአካል ብቃት እንቅስቃሴ እጥረት ለበሽታው ተጋላጭ ያደርጉናል። ስኳር በሽታ ላይ ተገቢውን ቁጥጥር አለማድረግ ለከባድ ጤና ችግር ሊዳርገን ይችላል። የልብ ህመም፣ የኩላሊት ህመም፣ የእግር መቆረጥ፣ ስትሮክና የአይን መጥፋት ሊከተሉ ይችላሉ። የስኳር በሽታ ተጋላጭነታችን ከፍ ያለ ሆኖ ከላይ የተጠቀሱት ምልክቶች ከታዩብን የደም ስኳር መጠናችንን መለካት አለብን። በምርመራ የስኳር በሽታ እንዳለብን ከተረጋገጠ የኢንሱሊን መድኃኒት ወይም መርፌ ሊታዘዝልን ይችላል። ሶስተኛ፣ የልብ በሽታ ወይም
ኮሮነሪ ሃርት ዲዚዝ። ኮሮነሪ ሃርት ዲዚዝ ወይም ካድ የሚከሰተው በደም ቧንቧ ውስጥ በሚፈጠር የቆሻሻ ክምችት ነው። ደም ቧንቧ ውስጥ ፕላክ የሚባል የቆሻሻ ክምችት ሲፈጠር የደም ቧንቧ እየጠበበ ይመጣል። ይህ ሁኔታ በሰውነት ውስጥ የደም ዝውውርን ሊገታ ይችላል። እየቆየ ይህ በሽታ የልብ ጡንቻዎችን በማዳከም ልብ መስራት እንዲያቆም ያደርጋል። ለኮሮነሪ ሃርት ዲዚዝ ከሚያጋልጡን ነገሮች ውስጥ የተወሰኑት ከፍተኛ የሰውነት ክብደት፣ ዘር፣ መጥፎ አመጋገብ፣ ሲጋራ ማጨስና አካል ብቃት እንቅስቃሴ አለማድረግ ናቸው። ኮሮነሪ ሃርት ዲዚዝ የተለየ ምልክት አያሳይም። ሳይታወቅ በሰውነት ውስጥ በመቆየት ለልብ ድካም ያጋልጠናል። አዘውትሮ የልብ ምርመራ ማካሄድ ያስፈልጋል። የስብ መጠናቸው ዝቅተኛ የሆኑ ምግቦችን በመመገብ፣ ባለማጨስ፣ አዘውትሮ አካል ብቃት እንቅስቃሴ በማድረግ እንዲሁም ተገቢውን መድኃኒት በመውሰድ ለዚህ በሽታ ያለንን ተጋላጭነት እንቀንሳለን። አራተኛ፣ የጉበት ስብ በሽታ ወይም ፋቲ ሊቨር ዲዚዝ። የፋቲ ጉበት በሽታ ጉበት ስብን ለማፍረስ የሚቸገርበት በሽታ ነው። ይህ ሲሆን ስብ በጉበታችን ውስጥ ይጠራቀማል። ሁለት አይነት የፋቲ ጉበት በሽታዎች አሉ። አልኮሆሊክ የፋቲ ጉበት በሽታና አልኮሆሊክ ያልሆነ የፋቲ ጉበት በሽታ። ስሙ እንደሚጠቁመው አልኮሆሊክ የፋቲ ጉበት በሽታ የሚከሰተው ከፍተኛ አልኮል በመጠጣት ነው። አልኮሆሊክ ያልሆነ የፋቲ ጉበት በሽታ መንስኤው በቅጡ አይታወቅም። ፋቲ የጉበት በሽታ ሲጀምር ብዙ ጊዜ ምንም ምልክቶች አያሳይም። ሲጀምር ለጤና ጉዳት የለውም። ከጊዜ በኋላ ግን ጉበት ውስጥ የሚከማቸው ስብ ጉበትን ለከባድ ህመም ይዳርጋል። በሆድ ቀኝ ክፍል ላይ የህመም ስሜት እንዲሁም የድካም ስሜት፣ የምግብ ፍላጎት መቀነስና የህመም ስሜት ከተሰማው የዚህ በሽታ ምልክቶች ሊሆኑ ስለሚችሉ በአፋጣኝ ምርመራ ማካሄድ ተገቢ ነው። ከፍተኛ የኮሌስትሮል መጠን፣ ከፍተኛ የሰውነት ክብደት፣ ፖሊሲስቲክ ኦቫሪ ሲንድሮም፣ የእንቅልፍ በሽታ፣ የስኳር በሽታ እንዲሁም የታይሮይድና የፒቱታሪ እጢዎች በአግባቡ አለመስራት ለዚህ በሽታ ይበልጥ ተጋላጭ እንድንሆን ያደርጋሉ። የጉበት በሽታ አለብኝ ብለው ከጠረጠሩ ዶክተሮን ያማክሩ። የደም ምርመራ ወይም አልትራሳውንድ ስካን በማድረግ የበሽታውን መፈጠር አስቀድሞ በማወቅ መግታት ይቻላል። አምስተኛ፣ የአጥንት መልፈስፈስ ወይም ኦስቲዮፖሮሲስ። የአጥንት መልፈስፈስ በእንግሊዘኛው ኦስቲዮፖሮሲስ ይባላል። አንዳንዶቹ የአጥንት መዳከም በሽታ ነው ይሉታል። በዚህ በሽታ አጥንት ይቀጭጫል፣ ተሰባሪም ይሆናል። ሲጀምር ምንም ምልክት የሌለው ጸጥተኛ በሽታ ነው። ኦስቲዮፖሮሲስ ሲጀምር አውቆ ለማከም በጣም ከባድ ነው። ከዛም በላይ በየትኛውም ዕድሜ ሊከሰት የሚችል በሽታ ነው። ብዙ ጊዜ የመጀመሪያው ምልክት ህመም የተቀላቀለበት የአጥንት ስብራት ነው። ሌሎች ምልክቶች የቁመት መቀነስ፣ የጀርባ ህመም፣ የጎበጠ ቁመናና በትንሽ እንቅፋት ምክንያት የሚፈጠር የአጥንት ስብራት ናቸው። ዘር፣ ያልተመጣጠነ አመጋገብ፣ አካል ብቃት እንቅስቃሴ አለማድረግ፣ ማጨስ፣ የተወሰኑ መድኃኒቶችና አነስ ያለ ሰውነት ለበሽታው ተጋላጭ ያደርጉናል። ለኦስቲዮፖሮሲስ ተጋላጭ ከሆኑ የአጥንት ምርመራ ለማድረግ ዶክተሮን ያማክሩ። አዘውትሮ እንቅስቃሴ ማድረግ፣ የተመጣጠነ አመጋገብ፣ መጠጥ አለማብዛትና አለማጨስ በሽታው እንዳይፈጠር የሚረዱ ቅድመ ጥንቃቄዎች ናቸው። ስድስተኛ፣ የትልቁ አንጀት ካንሰር ጸጥተኛ ገዳይ ነው። በዓመት በሺዎች የሚቆጠሩ ሰዎች ህመሙ እንዳለባቸው ያውቃሉ። የትልቁ አንጀት ካንሰር በአንድ ሌሊት የሚፈጠር በሽታ አይደለም። የሰገራ መተላለፊያ ቧንቧ ወይም ሬክተም ወይም ትልቁ አንጀት ላይ ፖሊፕ የሚባል ትንሽ እብጠት ይፈጠራል። ብዙ ጊዜ እነዚህ እብጠቶች ካንሰራዊ ይዘት የላቸውም። ነገር ግን ሕክምና ካላገኙ የተወሰኑት እብጠቶች የተወሰነ ዓመት ጠብቀው ካንሰራዊ ይዘት ይኖራቸዋል። የካንሰር ሴሎች እንደተፈጠሩ አስቀድሞ ማወቅ ከካንሰሩ ሙሉ በሙሉ ለመዳን የ90% ዕድል ይሰጠናል። ይህንን ለማሳካት የአንጀት ምርመራ ዘውትሮ ማከናወን ተገቢ ነው። የፖሊፕ እብጠት ከተፈጠረ ወዲያው ማስወገድ ያስፈልጋል። ብዙ ጊዜ የአንጀት ካንሰር ምንም ምልክቶች አያሳይም። ነገር ግን የሆድ ድርቀት፣ ተቅማጥ፣ ሰገራ ላይ ደም፣ በፈስ ላይ ለውጥ ወይም የሆድ ህመም፣ የደም ማነስ፣ ምክንያት የሌለው የሰውነት ክብደት መቀነስ፣ ማስመለስና የድካም ስሜት ምልክቶች ካዩ ምርመራውን በማካሄድ በሽታውን አውቀው ሕይወቶን ማትረፍ ይችላሉ። ሰባተኛ፣ የቆዳ ካንሰር ወይም ነን ሜላኖማ ስኪን ካንሰር። ነን ሜላኖማ የተባለው የቆዳ ካንሰር አይነት የቆዳችን የላይኛው ክፍል ላይ ቀስ በቀስ የሚያድግ የካንሰር አይነት ሲሆን መንስኤው ለአልትራቫዮሌት ጨረር መጋለጥ ነው። ዘር፣ በቀላሉ የሚቃጠል ስስ ቆዳና በቆዳ ላይ የሚፈጠር ከፍተኛ የብጉር መጠን ለበሽታው ይበልጥ ተጋላጭ ያደርጉናል። ወንዶችና እድሜያቸው ከ40 ዓመት በላይ የሆኑ ሰዎች ለበሽታው ይበልጥ ተጋላጮች ናቸው። ብዙ ጊዜ ቆዳ ላይ ቀይ እብጠት ይፈጠራል። ሳምንታት አልፈው እብጠቱ ካልጠፋ የነን ሜላኖማ ቆዳ ካንሰር ምልክት ሊሆን ስለሚችል ዶክተር ማማከር ያስፈልጋል።
ከአራት ሳምንት በላይ የማይጠፋ የቆዳ በሽታ ምርመራ ያስፈልገዋል። ዶክተሩ የቆዳ እብጠቱ ካንሰራዊ መሆኑን የሚያረጋግጥ ምርመራ ያካሂዳል። ለአልትራቫዮሌት ጨረር ተጋላጭነታችንን መቀነስ አለብን። ከፀሐይ የሚከላከል የቆዳ ክሬም መቀባት ካስፈለገም ማድረግ ይኖርብናል። ስምንተኛ፣ የጉበት በሽታ ወይም ሄፓታይተስ። ሄፓታይተስ የጉበት በሽታ ሲሆን በዓለም ዙሪያ በሺዎች የሚቆጠሩ ሰዎችን የሚያጠቃ ኢንፌክሽን ነው። የተለያዩ ሄፓትሮፒክ ቫይረሶች የተለያየ የጉበት ህመም ይፈጥራሉ። ሄፓታይተስ ኤ፣ ቢ፣ ሲ፣ ዲ እና ኢ። ሄፓታይተስ ኤ እና ኢ የሚፈጠሩት በቫይረሱ የተመረዘ ምግብ በመብላት ወይም የተመረዘ ውሃ በመጠጣት ነው። ሄፓታይተስ ቢ፣ ሲ እና ዲ በደም ንክኪ፣ በግብረ ሥጋ ግንኙነትና በወሊድ ጊዜ ሊተላለፉ ይችላሉ። ሄፓታይተስ ከፍተኛ አልኮል በሚጠጡ ሰዎች ላይ እንዲሁም የሰውነት በሽታ መከላከል አቅምን በሚያዳክሙ በሽታዎች አማካኝነት ሊፈጠር ይችላል። ቫይረሱ ምንም ምልክት ሳያሳይ በሰውነት ውስጥ ለዓመታት ሊቆይ ይችላል። ነገር ግን የድካም ስሜት፣ የጡንቻ ህመም፣ የሰውነት መበጨጭ፣ የሰገራ ምልክት መቀየር፣ ትኩሳት፣ ማስመለስና ተቅማጥ ምልክቶች ሊያሳይ ይችላል። እነዚህ ምልክቶች ካሉቦ ዶክተር ጋር በመሄድ ቀለል ያለ የደም ምርመራ ወይም የጉበት ምርመራ ማካሄድ ይችላሉ። የሄፓታይተስ ተጋላጭነቱ ከፍተኛ ከሆነ የሄፓታይተስ ክትባት ማድረግ ተገቢ ነው። 9. የማህፀን ካንሰር። እንደ ዓለም ጤና ማህበር የማህፀን ካንሰር በሴቶች ላይ በቀዳሚነት ከሚፈጠሩ ካንሰሮች አራተኛ ደረጃ ላይ ተቀምጧል። ካንሰሩ የሚፈጠረው ሰርቪክ የተባለው የማህፀን ክፍል ላይ ሲሆን እንደተፈጠረ ምንም ምልክት ስለማያሳይ አውቆ ለማከም አስቸጋሪ ነው። በጊዜ ምርመራ ተደርጎለት ካልታከመ ወደ ሽንት ፊኛ፣ ጉበት፣ አንጀት ወይም ሳምባ ይዛመታል። እየቆየ የዳሌ ህመም ወይም በብልት ደም መፍሰስ ይፈጠራል። የማህፀን ካንሰር የሚፈጠረው ሂውማን ፓፒሎማ ቫይረስ ወይም HPV በሚባል ቫይረስ አማካኝነት ነው። ቫይረሱ በግብረ ሥጋ ግንኙነት ምክንያት ይተላለፋል። ብዙ ጊዜ የሴቷ ሰውነት ኢንፌክሽኑን መዋጋት ይችላል። አንዳንድ የHPV አይነቶች ግን ወደ ማህፀን ካንሰር ሊቀየሩ ይችላሉ። የሚያጨሱ ሴቶች፣ ከአንድ ግንኙነት ጓደኛ በላይ ያላቸው ሴቶች፣ ብዙ ልጅ የወለዱ፣ ከፍተኛ የሰውነት ክብደት ያላቸው፣ ለረጅም ጊዜ የወሊድ መቆጣጠሪያ መድኃኒት ሲወስዱ የቆዩ ሴቶች ለማህፀን ካንሰር የበለጠ ተጋላጭ ናቸው። ብዙ ጊዜ ሰርቪክስ ውስጥ የሚገኙ ሴሎች ወደ ካንሰር ለመቀየር ብዙ ዓመታት ይፈጅባቸዋል። ስለዚህ የሚሰማው ህመም መጠነኛም ቢሆን ዶክተር ጋር ሄደው ምርመራ ማካሄድ ይኖርቦታል። እናንተ የምንወዳችሁ የአገሬ ልጆች፣ ንብረት ያስደስታል፣ ሀብት ያስጎመጃል፣ ፍቅር ነገን ያስናፍቃል፣ ናፍቆት ተስፋ ይሰጣል። ከሁሉ የሚበልጠው ግን ጤና ነው። ጤና ሲኖር ዕድሜ በስርዓት ይቆጥራል። ዕድሜ ሲቆጥር ገንዘብ ይገኛል። ገንዘብ ሲገኝ ሀብት ይዳብራል። ሀብት ሲመጣ ንብረት ይፈራል። ንብረት ሲፈራ ፍቅር ይጎመራል። ስለዚህ ከሁሉ ቀድሞ ጤናችንን እንጠብቀው። ዛሬ የጠቀስናቸው 9 ዝምተኛ ገዳይ በሽታዎች ባሉበት ትደርሱና ዋ ብለናል፣ እንቀየማቸዋለን። ጤናችንን ያብዛልን።